ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ይዤላችሁ የመጣሁት አንድ ዌብሳይት ነው። hdu.com የሚል ነው። እሺ፣ ክሊክ እናድርገውና ሊንኩን ከዛ አስረዳችኋለሁ ምን እንደሚሰራ። ምንድነው የዌብሳይት? እዚህ ላይ እዚህ ዌብሳይት ላይ እንትን እቃዎች፣ የተለያዩ እቃዎችን ምናምን አድቨርት ማድረግ ነው እና እናንተ የተሰጣችሁን ስራ መስራት ነው። አሰራሩን በጣም ቀላለው። አሁን ለምሳሌ ሬጅስተር ለማድረግ ስትፈልጉ እዚህ ጋር ዩዘር ኔም ይጠይቃችኋል። እዚህ ጋር ስልክ ቁጥር ያላችሁበትን ሀገር ትሞላላችሁ። ከዛ በኋላ ሎጊን ፓስዋርድ እና ትደግሙታል። ሌላም ሎጊን ፓስዋርድ ታስገባላችሁ ጌም። ከዛ በኋላ ሬጅስተር ነው የምታደርጉት እናንተ እና አሁን ሁሉንም አስገብቼ መጣው። ዩዘር ኔም ታስገባላችሁ፣ ስልክ ቁጥራችሁን ታስገባላችሁ፣ ሎጊን ፓስዋርድ ተመሳሳይ ታስገባላችሁ። ከዛ በኋላ አስገብቼ መጣሁ ነኝ። እሺ፣ ያው አስገብቼ መጥቻለሁ። ፓስዋርድ አስገባው፣ ስልክ ቁጥር አስገብቻለሁ። ከዛ በኋላ ያው እንደምታዩት ዩዘርኔምንም አስገብቻለሁ። ይሄ የኔ ኮድ ነው። እናንተም ልክ የኔ ሊንክ ተጭናችሁ ስትመጡ ይሄ የኔ ኮድ ነው። ከዛ ምንድን ነው ሬጅስተር ነው የምታደርጉት። ሬጅስተር ሆነ። ከዛውን እዚህ ጋር ሌላ ማስገባት ነው የሚጠበቅብኝ ያው ነው። እሺ አሁን ያው አስገባሁት። አሁን ሎጊን ነው የምለው። ያው እንደምታዩት ተከፈተ። እዚህ ጋ እንደምታዩት እና አፑን ማለት ነው እዚህ ጋ ማውረድ ትችላላችሁ። አፕ ዳውንሎድ የሚለው ውስጥ ገብታችሁ ማውረድ ትችላላችሁ፣ በአፑ ለመጠቀም ከፈለጋችሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንገባለን። እዚህ ጋር እያችሁታ ዩዘር ኔም ያስገባሁት። አሁን ባላንሴ ዜሮ ነው። አሁን እዚህ ጋር ስንገባ እዚህ ጋር የክራው ምልክቷን ስንጫናት ማለት ነው ወደ ስራው ቦታ እንገባለን። እዚህ ጋር መሀል ላይ የክራው ምልክቷን ነው የምንጫናት። እሷን ስንጫናት እዚህ ጋር ይኸውላችሁ አውቶማቲክ ግራፕ የሚለው አለ። አውቶማቲክ ግራፕ የሚለው እሷን አንድ ጊዜ ክሊክ እናደርጋለን። እንደዚህ ይላል። የተወሰነ እንጠብቀዋለን እስካስ እቺ ዜሮ ኦርደር ግራብር ቱደ የሚለው ዜሮ የሚለው አለ አስር እስከሚሞላ ድረስ። ከዛ ሰክሰስ በአንዱ ክሊክ 0.20 ነው የሚሰጠ። ይኸው አንድ ሆነ። እስከ አስር ጊዜ ነው የምንሰራው። ከዛ 0 ተደምሮ 2 ይመጣል ማለት ነው መጨረሻ ነው። ይኸው ከዛ ሰክሰስ። እንግዲህ ስራው እንደምታዩት ነው። በጣም ቀላሉ እንደዚህ ክሊክ ብቻ ማድረግ ነው። ይኸው እንደምታዩት አምስት ደርሻለሁ፣ አምስት ይቀረኛል። 2 እስከሚሞላ ድረስ ላሳያችሁ ብዬ ነው። አንድ ነው አሁን የቀረኝ። ይኸው እንግዲህ የዛሬ ስራዬን ጨረስኩ ማለት ነው። በቃ እናንተም ስራችሁን በዚህ መልኩ ትጨርሳላችሁ። ያው አካውንት ላሁን 2 ደምሮልኛል። ልክ ነገም እናንተ እንደዚህ በተመሳሳይ ሰዓት ገብታችሁ እንደዚህ ይሰጣችኋል አካውንታችሁን እንደዚህ 2 ባላንስ ይሰጣችኋል ነገ። ከዛ በኋላ ማናጀሯን የምታናግሩበትን ማለት ነው የዋትሳፕ አድሬሷን ከስር ቴሌግራም ቻናል ላይ አስቀምጥላችኋለሁ። ይሄ ነው። ከዛ
እዚህ ጋር እንትኖቹን ቪአይፒዎቹን አሁን ለምሳሌ ቪአይፒዎቹን ይሄ እኛ ቴምፖራሪ ይሄ መጀመሪያ የምንሰራበት ሁለት ቀን ፍሬ የተሰጠን ነው። ይሄኛው በ50 ዩኤስዲቲ ብንመዘገብ በቀን 10 ኦርደር አለን 0.2 22 እንሰራለን። ያ ማለት በወር 60 ዩኤስዲቲ እንሰራለን ማለት ነው። በአንድ ወር ያወጣነው እንመልሳለን ማለት ነው። ይሄ ደግሞ በ200 ቀጣይ ደግሞ በ200 ዩኤስዲቲ መመዝገብ ትችላላችሁ። 10 ኦርደር ታደርጋላችሁ ፐር ዴይ ግን እንትኑ 0.8 ነው። ያ ማለት በቀን 8 ዩኤስዲቲ መስራት ትችላላችሁ። ከዛ ደግሞ 800 ዩኤስዲቲ ደግሞ ከፍላችሁ 20 ኦርደር አላችሁ 1.6 ነው። ይሄ በጣም ከፍተኛ ነው። እናንተ በአቅማችሁ መግባት የምትችሉበትን መርጣችሁ መግባት ትችላላችሁ፣ የፈለጋችሁትን ማለት ነው። እናንተ በአቅማችሁ መርጣችሁ መግባት ትችላላችሁ ከዚህ ውስጥ ማለት ነው። ይህንን ያው እንዴት እንደምትቀበሉ አሳይቻችኋለሁ። ነገ ልክ በተመሳሳይ ሰዓት እንደዚህ ትቀበላላችሁ ማለት ነው። ዊዝድሮ ደግሞ ለማድረግ ስትፈልጉ እዚህ ጋር ዊዝድሮ ቦታ ትገቡና ማለት ነው ዩኤስዲቲ ቺ የምትለው ትመጣለች። ከዛ እናንተ እዚህ ጋር የሎጊን ፓስዋርድ ታስገባላችሁ። ሎጊን ፓስዋርድ ሁለቱም ጋር ታስገባላችሁ። ሎጊን ፓስዋርድ ታስገባላችሁ ሁለቱም ጋር ማለት ነው። ከዛ ምን ትላላችሁ? ተመሳሳይ ፓስዋርድ ካስገባችሁ በኋላ ቼንጅ ዘ ዊዝድሮል ፓስዋርድ። ይሄኔ በነገራችን ላይ አልጠቀምበትም፣ ለእናንተ ለማሳየት ነው። ቼንጅ ዘ ዊዝድሮል ፓስዋርድ የሚለውን እንትን ታደርጋላችሁ ማለት ነው። ይህንን ነገር ከዛ በኋላ ዊዝድሮ ፓስዋርድ አስገባችሁ ማለት ነው። በመቀጠል ይህን ከጨረሳችሁ በኋላ ዊዝድሮ ቦታ ላይ ስትመጡ ከትረስት ዋሌታችሁ ዩኤስዲቲ ኮፒ አድርጋችሁ ትመጣላችሁ። ዩኤስዲቲ ደግሞ ለማታውቁ ቆይ ትረስት ዋሌት ላይ ገብቼ አሳያችኋለሁ። ትረስት ዋሌት ላይ ገብቼ እሱን ኮፒ አድርጋችሁ ከመጣችሁ በኋላ እዚህ ዊዝድሮ ቦታ ጋር ማለት ነው ታስገባላችሁ። ዊዝድሮ ቦታ ጋር እዛ ጋር ታስገባላችሁ ማለት ነው። አሁን እኔ ሴፍ ስላላደረግኩት ነው አሁን እዚህ ጋር ለእናንተ ለማሳየት ብዬ ነው። ልክ አሁን ትዊተር አድሬሳችሁ የምታመጡት እዚህ ጋር ትረስት ዋሌት ያስፈልጋችኋል። ትረስት ዋሌት ከዚህ በፊት አከፋፈቱን አሳይቻችኋለሁ፣ ገብታችሁ ማየት ትችላላችሁ። አሁን ዩኤስዲቲ ማለት ይሄ ነው፣ ትዊተር ማለት ነው። ያው እኔ አሁን የተቀበልኩትን 5 ዩኤስዲቲ ላሳያችሁ። ያው የተቀበልኩትን ማለት ነው 5 ዩኤስዲቲ እና እናንተም እንድትቀበሉ ብዬ ነው ይህንን ማሳያችሁ። ይህንን ለማግኘት እዚህ ጋር እናንተ ትረስት ዋሌታችሁ ላይ ትገቡና ማለት ነው እዚህ ጋር ምን ብላችሁ ሰርች ታደርጋላችሁ? ትዊተር እንደዚህ ብላችሁ ሰርች ስታደርጉ እና ብዙ አይነት ትዊተር አለ። ኢአርሲ20 የሚል አለ፣ ግን ኢአርሲ20 የሚለውን ነው እናንተ የምታበሩት። ታበሩትና ወደ ዜናውን እዛ ጋር ይህንን ስላበራሁት ነው ባጠፋው እዛ ጋር ይጠፋ ስላበራሁት ነው ማለት ነው። እና ኦን ታደርጉታላችሁ ገብታችሁ ማለት ነው። የትረስት ዋሌት አከፋፈት አሳይቻችኋለሁ። እና ይህንን ገብታችሁ በጣም አሪፍ ዌብሳይት ነው፣ ገብታችሁ ስሩበት። ኢንቨስት የምታደርጉበት በጣም ያዋጣችኋል፣ አሪፍ ነው። እና ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉ። ለቤት አዲስ የሆናችሁ ደግሞ ሰብስክራይብ እያደረጋችሁ እና የተለያዩ እዚህ ላይ የኦንላይን ቢዝነሶች እንሰራለን። ስለ ክሪፕቶ ከረንሲ የተለያዩ ነገሮች እሰራላችኋለሁ። ቪዲዮን ላይክ ሼር በማድረግ ለሌሎች እንዲደርሱ ተባበሩኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።